አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጎጃም ቲዩብ ቤተሰቦች እንዴት ናችሁ? ሰላም ነው? ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ዛሬም እንደተለመደው የኢማሙ አህመድን ክፍል 3 ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ በአክብሮት ጠይቃለሁ። በመጀመሪያ ደረጃ ለዚህ ቪዲዮ አዲስ የሆናችሁ ሰብስክራይብ በማድረግ ላይክም እንዲሁ ለወዳጅ ዘመዶቹ ሼር በማድረግ አብራችሁን እንድትቆዩ እየጠየቅኩኝ አንድ ነገር ካልኩ በኋላ ወደ ታሪኩ ገባለሁ ማለት ነው። ሙስሊሙ በእምነቱ አንገቱን ለደፋ ኢስላም ከሀበሻ ተነቅሎ እንዲጠፋ ሌት ተቀን ሲያሴሩ ሲደሉት ሴራ አሻፈረኝ ብሎ ሆኗል የድል አውራ። ደሴቶችን አልፎ ገዳማትን ዘልቆ ጋራውን አካሎ ስምጡን ሸረቆ በድል የሚመለስ ባላህ ተጠብቆ አህመድዲን ኢብራሂም አህመድ ኢብራሂም ነው የሀበሻ ሐልቆ። ኢማሙ አህመድ ከቦታ ቦታ ይሸሽ ጀመረ። ሱልጣኑ ሸሪያን የሚጠብቅ ከሆነ ኢማሙ አህመድ ለሱልጣኑ ሊታዘዝ በዑለሞች ጫና ዳግም ተስማሙ። መስፈርቱ ለጥቂት ጊዜያት ተፈጻሚ ሆነ። ነገር ግን ዳግም ሱልጣኑ ወደ ነበረበት አቋም ተመለሰ። ፈሳድ ተስፋፋ። ዑለሞች ለሶስተኛ ጊዜ ለማስማማት ጣሩ። አሁን ግን ሱልጣኑ ስምምነቱን ተቃወመ። ኢማሙ አህመድን ለመግደል ዛተ፣ ጦር አዘመተ። ኢማሙ አህመድ ለፈሳድ መስፋፋት ምክንያት የሆነውን ሱልጣን አቡበከርን ማስወገድ ብቸኛ መፍትሄ ሆኖ አገኘው። ጦርነት ገጠመው። ሱልጣን አቡበከር ተገደለ። የሱልጣኑን ወንድም ዑመርዲንን በሱልጣንነት ሾመ። ብዙም ሳይቆይ ደገልሃን የተሰኘው የአጼ ልብለ ድንግል አማች ደንገልሃን መልአከ ኃይል አዳልን አጠቃ። ኢማም አህመድ ከሐረር በስተደቡብ ምዕራብ በሚገኘው አማሬሳ ወንዝ አቅራቢያ ጦሩን አደራጀ። ደገልሃን ወይም ዴር በተሰኘ ስፍራ ኢማሙ አህመድ ድል አደረገ። በርካታ ሰራዊት ማረከ። ወደ ሶማሌ ክልል በመሄድ መረጋጋትን አሰፈነ። ተበታትኖ የነበረውን ህዝብ ሙስሊም አደራጀ፣ አሰለጠናቸው። በስነ ምግባር አንጾ ለጂሃድ አዘጋጀ። የ21 ዓመቱ ኢማሙ አህመድ ሰራዊቱን ይዞ እንደ አውሮፓውያን አቆጣጠር በ1527 ወይም በ934 ዓመተ ሂጅራ በድል አድራጊነት ሐረን ተቆጣጠረ። ሰራዊቱም በክፍለ ጦር አዋቀረ። በአሚር ሁሴን አልታጉሪ የሚመራውን ፈረሰኞችና የእግረኞች ያለበት ክፍለ ጦር ቀይ ባንዲራ ሲዞ አዘመተ። 100 ፈረሰኞችና እግረኞች ያሉበት ሌላ ክፍለ ጦር በወዚር ኑር መሪነት ነጭ ባንዲራ ሲዞ ለጅሃድ አሰማራ። 200 ፈረሰኛ እና እግረኞች ያሉበት ሰራዊት ኢማሙ አህመድ በራሱ መሪነት በቢጫ ባንዲራ ስር አዋቀረ። 70,000 እግረኛ ጦር በአምስት አሚሮች ስር አዋቀረ። የክርስቲያኑ ጦር ሙስሊሙን ለማጥቃት ሲመጣ መመከቱ እንደሚያስጠቃ የተረዳው ኢማሙ ከመከላከል ይልቅ የማጥቃት ስትራቴጂ ተከተለ። ትግሉ በሙስሊሙ ክፍሎች ሳይሆን በመስቀለኛዎቹ አጼዎች ይዞታ ውስጥ መሆን እንዳለበት ወሰነ። ደዋሮን በማጥቃት ከክርስቲያኑ መንግስት አገዛዝ ነጻ ወጣ። ወደ መስቀላውያኑ ከተማ ጦሩን ሄዶ እንዲያጠቃም ማዘዘ። የኢማም አህመድ ባለቤት ባቲ ድል ወንበሯ እስከ ኢፋት ድረስ ሸኘቻቸው። ኢማሙ አህመድ ከሽምብራ ኩሬ ጦርነት በፊት የተለያዩ ድሎችን ቢያስመዘግብም ሽምብራ ኩሬ ግን ወሳኙና የአጼውን ጦር ወኔ ያላሸቀ ነበር። ሽምብራ ኩሬ በአዳማና በቢሸፍቶ መካከል በሙጆ ወንዝ አቅራቢያ
ነበር የተካሄደው። ኢማም አህመድ ጦሩን አደራጅቶ ከጨረሰ በኋላ በዝቋላ ከዝቋላ ወደ ሞጆ ወንዝ አቅራቢያ ተጓዘ። ስትራቴጂያዊ በሆነው የሽምብራ ኩሬ መንደር ጦሩን አሰፈረ። የአጼ ልብነ ድንግል ጦር ኢማሙ ዝቋላ ለቆ መሄዱን ተመለከተ። ወደ ሞጆ ተከተለው። ሽምብራ ኩሬ ጦርነት ሊጀመር ነው። ልብነ ድንግል 16,000 ፈረንሶኞችና 200,000 እግረኛ ጦር አስፍሯል። ኢማሙ አህመድ 560 ፈረሰኞችና 12,000 እግረኞች ያሉት ሰራዊት አሰልፏል። ሙስሊሙን ሲጨፈጭፍ የነበረው የአጼው ጦርና ኢማሙ አህመድ ሊጋጠሙ ተፋጠዋል። ጂሃዱ ሊጀመር ነው። የኢማሙ ጦር የዳዕዋ ክፍል ሙስሊሙን ማነሳሳት ጀመረ። ኡስታዝ አቡበከር ቢን ነስረዲን ለሙስሊሙ ሰራዊት ስለ ጂሃድ ዳዕዋ ማድረግ ጀመሩ። ስለ ጀነት ታላቅነት፣ ለኢስላም ሲሉ በጽናት መዋጋት እንዳለባቸው መከሩ። ሸሂድ መሆን አላህ ዘንድ ያለውን ደረጃ በማስታወስ ሙጃሂዱን አስለቀሱ። ብዙ መከሯቸው፣ የጂሃድ ስሜታቸውን አነሳሱ። ስለ ጂሃድ ደረጃ የሚያወሱ የቁርአን አንቀሶችን አነበቡላቸው። ሰራዊቱ የጂሃድ ስሜቱ ተቀጣጠለ፣ ወኔው ተቀሰቀሰ። ለኢስላም ሲል ለመሞት ቆረጠ። ኢማሙ አህመድን በአጼዎቹ የሚመሩትን መስቀላውያን እናጠቃችኋለን ሲል ጠየቀ። ኢማሙ ግን ቦታችሁን ያዙ፣ እነርሱ መግደል እስኪጀምሩ ድረስ ጥቃት እንዳትጀምሩ፣ ጦራችሁን በተጠንቀቅ ያዙ፣ ከቆዳ የተሰራውን የጦር መከላከያ ልብስ ልበሱ፣ አላህን ያስታወሳችሁ ቢሆን እንጂ ለአንዲት እርምጃ እንኳን እግራችሁን እንዳታንቀሳቀሱ ሲል አዘዘ። አላህ ሆይ ሁላችንንም ታጋሽና ለሃይማኖት አሸናፊዎች አድርገን ሲል አላህን ለመነ። ሽምብራ ኩሬ ሲወሳ በአራተኛው ቀን ኢማሙ ክፍለ ጦሩን አስከተተ። የንቅናቄው አቅጣጫ ግን ደለበት የምትባል ከተማ ናት። መንገድ መሪው ፈረሰኛው አሚር አህሙሽ ቀዩን ባንዲራ ከፍ አድርጎ ሰራዊቱን ፊት ለፊት ቀድሟል። ቀኑን ሙሉ ወጣ ገባ በበዛው ሰበርባራ መሬት ተጓዙ። ሰውም ከብቱም ደከመ። ከመንገዱ ጥበትና መጨናነቅ የተነሳ የኢማሙን ሚስት በሰዎች ትከሻ ላይ አንከብክቦ መያዝ የግድ ብሏል። ፀሐይዋ ስትገባና የመግሪብ ወቅት በገባ ጊዜ ሰራዊቱ እርጋ ተባለና የኢማሙ አህመድን ድንኳን ድንቄ የተባለ ቦታ ላይ ተተከለች። ስፍራው የጫት ተክል ይበዛበታል። ድንኳን ተክለው ያካሄዱ ከሰራዊቱ ቀዳሚ ረድፍ ላይ የነበረው አሚር አህሙሽ ከብዙ ልፋት በኋላ ነበር ድንኳኑን ማቆም የቻለው። ዘጋቢው እንዲህ ይላል፣ ሌሊቱ ሲጋመስ ኢማሙ ከጦሩ የኋላ ረድፍ ወደ ማረፊያ ድንኳኑ ማዘዣ ጣቢያው መጣ። ሁሉም መንገድ አደክሟቸው ስለነበር ዝም ብለው ተኙ። ሰውነታቸው ከመዛሉ ብዛት እህል ውሃ መቀመስ አልቻሉም። ጦሩ ማልዶ ተነሳና በዛምሊ ወደምትባል ቀጣይ መዳረሻ ንቅናቄ አደረገ። በቀጣዩ ቀን መንገድ መሪያቸው መንገድ ተሳተባቸው። ይዟቸው ዛፎች ጥቅጥቅ ወዳለበት ደናማ መሬት ገባ። ይቺ የምትታወቅ መንገድ ነበረች። የሚሄድባት ሰው እያነሰ በመምጣቱ ፋናዋ እየጠፋ ይመስላል አለ። መንገድ መሪው ለኢማሙ አህመድ ርቀው አልተጓዙም፣ እንደ አዙሪት እየሆነባቸው እዚያው ደኞቹ መሃል ራሳቸውን ያገኛሉ። ዛፎቹ እርስ በእርስ ተጋድመዋል።
መውጫው በየት እንደሆነ ማወቅ አልተቻለም። ሙስሊሞቹ ዛፎቹ መሃል እንደታገቱ ናቸው። ኢማሙ አህመድ ወደ ጦሩ በመዞር ዛፎቹን በሰይፋችሁ በሏቸው አለ። ትላልቅ ዛፎች ነበሩ። ጦሩ የተንበረከከበትን ፈጸመ። ከአዱሃ ሰላት የጀመሩ ለመግሬብ ወቅት ፀሐይዋ እስከምትቃረብ ድረስ ዛፉን በሰይፍ ገነዳደሱት። ካፊሮችን ነበር የምንጋደለው፣ አሁን ግን ዛፎችን መዋጋት ይዘናል አሉ ኢማሙ አህመድ። ስራውን አጠናቀው ወደ ገለጣ መንገድ ሲወጡ ግን ተአጀቡ፣ አላህንም አመሰገኑ። ውድና የተከበራችሁ የጎጃም ቲዩብ ቤተሰቦች እንግዲህ ለዛሬ ያዝንላችሁ ይህንን ይመስላል። በቀጣይ ክፍል እስክንገናኝ ድረስ ቸር ሰንብቱ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።